አሰላሙ አለይኩም ወራህመቱላህ ወበረካቱ። ውድ አህል ቻናል ቤተሰቦች፣ ውድ አገሬ ልጆች እንዴት ናችሁ? ሰላም ነው ወይ? ሁላችሁንም ሰላም ብያለውኝ። በያላችሁበት ሰላማችሁ ይብዛልኝ። ዛሬ አንድ አሳዘነኝ ነገር ነው። ብቻ እንደዚህ አይነት ነገር በማይ ሰዓት በጣም እረብሻለውኝ። ይቺ መግቢያ ላይ የምታዩት እህታችን ከአሁን በፊት ሸገር ኢንፎ ላይ ቀርባ ነበር እና ከዛ ነው ያየዋት። እና አሁን መጨረሻ ውጤቱ የዛን ሰዓት በጣም አልቅሽ ነበር እያየዋት፣ ስታለቅስ በጣም እያለቀስኩ ነበር እያየዋት ማለት ነው። እና አሁን ወልዳ ሳያት በጣም ደስ ስላለኝ ነው እና እኔም ደስታዬን ለመግለጽ ነው። ይቺ እህታችን በጣም ብዙ ስቃይ መከራዋን እያየች ያለ ወላጅ ያለ እናት አባት ያለ እህት ወንድም ያለ ቤተሰብ እዚህ የደረሰች ልጅ ናት። ብዙ መከራዎችን ተጋፍጣ ብዙ መከራዎችን ስቃዎችን እንግዲህ አሳልፋ በዚች በለጋነት እድሜዋ እዚህ የደረሰች ልጅ ናት። መጨረሻም ላይ ያው የኤች አይ ቪ ተለካፊ ነች። ኤች አይ ቪ በደሟ ውስጥ አለ እና በጣም ታሳዝናለች። በጣም ነው የምታሳዝነው። እና ያው በሸገር ኢንፎ ቀርባ እንግዲህ የኢትዮጵያ ሕዝብ እርዱኝ ብላ ነበር። የኢትዮጵያ ሕዝብም አያሳፍርም። በዚህ በኩል በጣም በጣም ብዙ ጎበዞች አሉ፣ አላህ ይወደዳቸው እና በእነሱ አማካኝነት ያው ጥሩ እየኖረች እያለ ያው ኤች አይ ቪ ተለካፊ መሆኗን እያወቁ ደፍረዋት ነበር። እና ሴት መሆን ከባድ ነው። ሴት መሆን ከባድ ነው እና በዛ ኑሮዋ ላይ እንደዛ ደፍረዋት ነበር። እና ይቺ ልጅ እርጉዝ ነበረች፣ ነፍሰ ጡር ነበረች። አሁን አልሐምዱሊላህ አልሐምዱሊላህ አሁን የሴት ልጅ እናት ሆናለች፣ በሰላም ተገላግላለች። እውነት በጣም ነው ደስ ያለኝ። ጠብቂያት ነበር ይቺ ልጅ እንደው መች ወልዳ ነው ማያት የሚል ነበረብኝ። ምክንያቱም ተከታትያት ነበር እሷ ስትናገር፣ ያን ቀን ተከታትያት አለሁኝ በጣም እኔም አብሬያት እያለቀስኩ ማለት ነው። እና አልሐምዱሊላህ በሰላም ወለደች። ያው እናት አባት እህት ወንድም ቤተሰብ ባይኖራትም አልሐምዱሊላህ ይቺ ልጇ እንግዲህ የወለደቻት እንቁ የሆነች ልጇ እህትም ጓደኛም ልጅም እናትም ሁለ ነገሯ ነች። እና አላህ ያሳድግላት፣ እሷም ከዚህ በሽታ አላህ ያድናት፣ አላህ ያድናት ከዚህ በሽታ፣ ልጇንም አላህ ያሳድግላት። ካሁን በኋላ ብቻዬን ነኝ ብላም አታዝንም። የኢትዮጵያ ሕዝብም ከጎኗ ነው። በዛ ላይ ልጇም አለችላት፣ በልጇ ትጽናናለች። አላህ እናቷንም ያስገኝላት እላለሁኝ። ሰላማችሁን ያብዛ ኢትዮጵያ ሀገር።